በየካቲት ወር 2012 ዓ.ም ተግባራዊ የሆነው የኤክሳይዝ ታክሶች የቅንጦት የሚባሉ የማህበረሰቡን ጤና ሊጎዱና ችግር ሊያስከትሉ የሚችሉ እንዲሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው የማይቀንስ ምርቶችና አገልግሎቶች ላይ የነበረ ሲሆን በአንጻሩ ለመንግስት ከፍተኛ ገቢ የሚያስገባ ነበር። ከዚሁ ዝርዝር የሚመደቡት የጣፋጭ ምግብ አምራች ኢንዱስትሪዎች የኤክሳይዝ ታክሱ ከኮሮና ቫይረስ ወረርሽኝ ተጽዕኖና ወቅታዊ የዘርፉ ችግሮች ጋር ተዳምሮ ከውድድር ውጪ እንዲሆኑ እንዳደረጋቸው ገልጸዋል። እኛ የምናመርተው የተለያዩ ጣፋጭ ምርቶች ናቸው። ከረሜላ፣ ቾኮሌቶች፣ እንደገና ደግሞ ማስቲካ የተለያዩ ጣፋጭ ምርቶችን ነው። እና ኤክሳይዝ ታክስ ኢምፕሊመንት የሆነበት የዛሬ የካቲት ጊዜ ኦልሞስት ኮቪድን በገባበት ዘመን ጊዜ ነበረ። እና ተደራራቢ ችግር ነው እየደረሰብን የነበረው። ተደራራቢ ችግር ኮቪድ የራሱ ችግር ይዞ መጥቷል በኢንዱስትሪው ላይ። ኤክሳይዝ ታክስ ደግሞ ምንድነው ከግብአትም ጭምር፣ ግብአትን ስንገዛ ስኳር እንገዛለን። ከስኳር ውጭ ደግሞ ሌሎች የተለያዩ ግብአቶች የምናመጣቸው አሉ። እነሱ ላይ ለብቻቸው ኤክሳይዝ ታክስ አለ። እንደገና ደግሞ እኛ ወደ ምርት አስገብተ ነው ይህንን ነገር አምርተን ስናወጣ ደግሞ በሽያጭ ላይ የምናደርገው ሌላ ተጨማሪ ኤክሳይዝ ታክስ የምንከፍለው አለ። ስለዚህ ሁለቱ ምን ሆኖ የተደራረበ ታክስ ሆነ። ያ ደግሞ ቀጥታ ምንድን ነው ይሄ ነገር ከህብረተሰቡ ላይ እንዲሰበሰብ የሚደረግ ነው። ወደ ህብረተሰቡ ይህንን ነገር ስንጭ ነው ምን መሆን ጀመረ? ያን ሂሳብ ህብረተሰቡ መቀበል፣ ህብረተሰቡ መጠቀም ማቃት ሆነ። የሽያጭ መጠን ማሽቆልቆል ከ32 እስከ 68% ደርሷል። የተፈጠረ የስራ እድልም ከ46 እስከ 54% አኮርዲንግ ቱ ካታጎሪ ኦፍ ዘ ኢንዱስትሪስ ማሽቆልቆሉ ተመልክቷል፣ በእነሱም ጥናት ማለት ነው። በቅርብ በንግድና ኢንዱስትሪ ራሳቸው ባደረጉት ምልከታ ኢንዱስትሪዎቹ ኦልሞስት በ98% በሚባል ስራ እንዳቆሙ፣ ኢቭን በቪዚታቸው በጣም ዲስካሬጅድ አዝነው እንደወጡ ያለኝ መረጃ ያመለክታል። በጣፋጭ ምርቶች ላይ የተጣለው የኤክሳይዝ ታክስ በግብአትና በሽያጭ ምርቱ ላይ መሆኑ የምርቱን የገበያ ተፈላጊነት እንዲቀንሰው አድርጓል። ይህ ደግሞ ዘርፉ ከፍተኛ በሆነ ሁኔታ እየተዳከመ እንዲመጣ 90% አምራች ፋብሪካዎች እንዲዘጉ ምክንያት ሆኗል። ይህንን ሀሳብ መነሻ በማድረግ የንግድና ኢንዱስትሪ ሚኒስቴር ከባለሀብቶች ጋር ውይይት አድርጓል። ከጣፋጭ ምግቦች ጋር ምንድን ነው ኤግዛክትሊ ያጋጠማቸው የሚለው ጥናት እንዲጠና ተደረገ። ትንሽ አሰስመንት ሰራን። ምን እያመረቱ ነው? ምን እያደረጉ ነው? አብዛኛዎቹ በሚያሳዝን ሁኔታ ወደ መዝጋት እየሄዱ ነው ያሉት። ቅድም እንደሰማችሁት ኤክሳይዝ ታክስ በመጣሉ ሁለቴ ነው የተጣለው። ፋብሪካ ሲገባ ስኳር ኤክሳይዝ 20% አለው፣ ሲወጣ 35% አለው። ሶ የሚገዛው አካል የውጭውን ነው የሚፈልገው፣ ቢኮዝ በተወሰነ ዋጋ በርካሽ ዋጋ ስለሚመጣ የእኛን የሚገዛ የለንም። በዚህ ላይ ፋብሪካዎቹ አድቫንስድ ሆነዋል። ፓኬጂንጉ ምርታቸውም በተሻለ ከስተመር በሚስብ መልኩ እያመረቱ አድቫንስድ ሆነው በሄዱ ሰዓት ከሌሎቹ ሀገሮች የሚመጣ ምርት ጋር መወዳደር አልቻልም እና ድረሱልን የሚል ነው የእነሱ አንዱ መነሻ። በስኳርና ጣፋጭ ምግቦች ዘርፍ 153 ፋብሪካዎች ያሉ ሲሆን ለ20,000 ዜጎች በዘርፉ የስራ እድል መፍጠርም ተችሏል። አሁን ያለውን ሁኔታ አልፎ የዘርፉን ቀጣይነት ለማረጋገጥና የተጣለው ኤክሳይዝ ታክስ የፈጠረውን አሉታዊ ተጽዕኖ ለመቀነስ እንዲሁም የተፈጠረውን የስራ እድል ጠብቆ ለማቆየት በጣፋጭ ምርቶችና ግብአት ላይ የተጣለው ኤክሳይዝ ታክስ ይነሳ የሚል የመፍትሄ ሀሳብ ከአምራቾች ተነስቷል። ከውጭ ለምሳሌ ከረሜላ፣ ቸኮሌቶች የሚመጡት ኦልሞስት ይገቡ ብቻ ነው ያለባቸው ታክሳቸው። ስለዚህ ኢቨን አድቫንቴጅም እያገኙ ያሉት እነሱ ናቸው። እና እዚህ ሎካሊ ፋብሪካ ገንብተው እያመረተ ሰራተኛ ያለው ነገር እየተበረታታ አይደለም። ስለዚህ ኤክሳይዝ ታክሱ ግን ቢነሳ አትሊስት በተወሰነ መልክ የዋጋ ንረቱን ተቋቁመን ፋብሪካዎቻችን በሴክተሩም ያለው ወደ 20,000 ሰራተኛ ስራ ላይ ተጨማሪም ኢንቨስትመንት የሚያተኩር እቃዎቹም ደግሞ በተወሰነ ደረጃ ደግሞ አሁን ኦልሬዲ ኤክስፖርት መደረግ የጀመሩ ድርጅቶች አሉ። ተጨማሪ ደግሞ ኤክስፖርትም ላይ ኢምፖርትም ሰብስቲቱት አድርገን ዶላርንም ሴቭ ማድረግ እድል ይኖረናል። በውይይቱ ላይ የዘርፉን ችግር ተረድቶ መፍትሄ መስጠት እንዲያስችል የገንዘብ ሚኒስቴርና የስኳር ኮርፖሬሽን ተወካዮች የተገኙ ሲሆን በጥናት የተደገፈ ዘላቂ መፍትሄ እንደሚሰጥም ተጠቁሟል። ሶ ሶሉሽን መስጠት አለብን፣ ሪዝናብል የሆነ ተቀባይነት ያለው መፍትሄ መስጠት አለብን ከሚል ከሚመለከታቸው አካሎች ለዚህ ነው የጠራ ናቸው። አንዱ እንደውም እንደ ጥናት ያግኝተ ነው የነበረው ግብአት እጥረትም አለ ነው። ለዚህ ነው የስኳር ኮርፖሬሽን የመንግስቱም የፕራይቬቱም የጠራ ናቸው ማለት ነው። ግብአት እንዴት ማቅረብ እንችላለን ከእነሱ ጋር ተመቻችተን የሚለው እሱ አይ ቲንክ ሶሉሽን ያገኘ ይመስልናል። እኛ ባለን እንትን እንመድባለን ብለዋል ስኳር ኮርፖሬሽን። ከገንዘብ ሚኒስቴር ጋር ግን ያው ከእናንተ ጋር ሆነን እንደሰማችሁ ማለት ነው ጥናት
አጥንተን ሶሉሽን ሰጣለን።